ለባለ ራይ ሰው ምቹ አይደላችሁ። እንዳው የህሊና ብቻ አይደለም። ለምንድን ነው እንደዚህ ፈጠርከኝ? የኔ ልብ የሚያየውን አይኔ ተከፍቶ ማየት ቢችል አሁን ያልከኝ ነጥለው ነበር። ትውልዱ ትውልዱ ማለቱን ተወና መጀመሪያ ራስ ተወልድ። ይህንን ግራ የተጋባና የተኛ ትውልድ የማነቃበት ጥበብ ስጠኝ። እባክህ ገንዘብ ሰጥተህ ከዚህ ስራ አገላግለኝ። እኔ ፕሮጀክቱ አንድ ወታደር ነው፣ ማንም ሊያስቆመን አይችልም። እሱን ጊዜ ሲደርስ እናያለን። አገር በጠመንጃ ብቻ አትጠበቅም፣ በእውቀትም የሚጠብቃት ያስፈልጋል። አንተ ብቻ ነህ ኢትዮጵያዊ? እኛም እኮ ሀገራችን ነው። እስከ መቼ ድረስ ነው በአንቺ ምክንያት ቤት የሚረበሸው? ወይ ደግሞ ከፈጠርከኝ፣ ወይ ትንኝ፣ ወይ ጢንዚዛ፣ ወይ መዥገር። ወይ መዥገር እስኪ ቅርብኝ ጌታ። ወይ የምሞትላት አንድ አላማ አለችኝ፣ ኢትዮጵያ። ኢትዮጵያን ትንሣኤ ሳላይ ማለፍ አልፈልግም። ድህነት በቃ ኖ ሞር። በቅርብ ቀን በሻማ ፕላስቲዮ ብቻ ሼር፣ ላይክ፣ ሰብስክራይብ ያድርጉ። ሻማ ፕላስቲዮ።